Okay, masala. Oh, man.
አዲስ አበባ ተነስተን እዚህ እስክንደርስ ድረስ በጣም በረራችን በጣም ሴቭ ነበር፣ በጣም ቆንጆ ነበር። እዚህ ከደረስን በኋላ የኢትዮጵያ ኮሚኒቲ በፈረንሳይ ኤርፖርት ድረስ በማምጣት ያደረግልን አቀባበል እጅግ በጣም የሚያስደስትና ሞራል የሚያነሳሳ ፍጹም የኢትዮጵያዊነት ውኔ የተላበሰ ህዝብ ነው እዚህ ያለውና ስለዚህ እጅግ እዚህ ያለውን ኮሚኒቲ በራስና በሉካኑ ቡድኑ ስም ላመሰግናቸው ፈልጋለሁ። አዎ እንግዲህ በእኛ በኩል በጣም በቂ ዝግጅት አድርገናል። እንግዲህ ለዚህ ለውድድር ስንዘጋጅ ቆየ ነው በጣም ረጅም ወራቶችን ነው። በአጭር ጊዜ ውስጥም ደግሞ ሆቴል በማግባት ቀን ሁለት ጊዜ በማስራት አትሌቶቻችን ለውጤት የሚያበቃውን ስልጠና ስንሰጥ ቆይተናል እና ስለዚህ እኛ ለኢትዮጵያ ህዝብን የሚመጥን የኢትዮጵያ ህዝብን የሚያስደስት ውጤት ለማምጣት ተዘጋጅተን ይመጣል እና ስለዚህ ጥሩ ውጤት እናመጣለን ብዬ አስባለሁ። በፍጹም በኢትዮጵያዊነት ሆኜ እዚህ ያለው ኮሚኒቲ እንግዲህ በውድድሩ ሰዓት ሁሉ ከጎናችን ሆኖ እንዲያበረታታን በዚህ አጋጣሚ መልዕክት ማስተላለፍ እፈልጋለሁ።